ይህ የአዲስ 1879 የግርጌ ማስታወሻ ነው። የአጤ ቴዎድሮስን አስገራሚ ፍርዶች እንመለከታቸዋለን። በወቅቱ ንጉስ ብቻ ሳይሆን ህግም ነበር። በንጉስ አምላክ ከተባለ አሁን በህግ አምላክ ከሚባለው በላይ ማንኛውም ድርጊት ይቆም ነበር። ይሄ ታሪክም ከዚሁ ጋር ያያዛል። አንድ ሌባ ከአንድ ሀብታም ሰው ቤት ለሊት ለስርቆት ገብቶ በረቱን ሲያንጎዳጉድ ባለቤቱ ከንቅልፍ ነቅቶ መጣበት። ባለቤት ሲያባርር ሌባ እግሬ አውጪኝ ብሎ ፈረጠጠ። እንደማይደርስበት የገባው ባለቤት በቴዎድሮስ አምላክ ቁም ብሎ ሌባውን አወገዘው። ሌባውም በቴዎድሮስ አምላክ መባሉን ሲሰማ ቆሞ ጠበቀው። ሀብታሙ ሰውም ሌባውን በያዘው ጦር ደጋግሞ ወቅቶ ጥሎት ሄደ። ሌባው አለሞተምና በአቅራቢያው ወዳለው የአርዋ ሚካኤል ቤተክርስቲያን ገብቶ እስኪያገግም ቆየ። አጤ ቴዎድሮስ እንፍራንዝ መጥተው መስፈራቸውን ሲሰማም እያዘገመ ሄዶ ታሪኩን ነገራቸው። ቴዎድሮስም በጥሞና ካዳመጡት በኋላ አንተ የሌሊት ጅብ ከሰው በረት ምን ልታደርግ ገባህ? አበጀ ደጋረገ ብለው ሌባውን አስተነገጡትና ሀብታሙ ሰው ተይዞ እንዲመጣ አዘዙ። ሀብታሙ ሰው እንደመጣ አጤ ቴዎድሮስ በፈገግታ እሳ አንተ ጎበዝ ይህ ሌባ እንዴት ወጋው ብሎ እየሳቁ ጠየቁት። ሰውየውም በደስታ በረቴን ከፍቶ ገብቶ አገኘሁት፣ የዚህን ጊዜ ሁሉን ነገር አደረግኩበት አለው። ከብቶችን ይዳ ሲል ነቃሁና አንካሴን ይዤ ለወጋው ስል ኮቴን ሰምቶ ሮጠ። እኔም ተከትየው እንደማልደርስበት ሳውቅ በቴዎድሮስ አምላክ ብለው መሮጡን ትቶ ቀጥ ብሎ ቆመልኝ። እንደደረስኩም በያዝኩት አንካሴ ወደወድኩት ወይም ወጋሁት ብሎ ነገራቸው። አጤ ቴዎድሮስ የሰውየው ንግግር ሰምተው እንደጨረሱ ወንጀለኛ ነህ፣ እንዴት በስሜ ቆሞ ልትገድለዋለህ? መሞት ይገባህ ነበር፣ ነገር ግን ምሬሃለሁና ያለህን ሀብትና ንብረት በሙሉ ለወጋኸው ትለቃለህ ብለው ፈረዱበት። በፍርዱም መሠረት ለሰውየው ሙሉውን ሀብቱን አሸጋገረ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879